ሰላም ሰላም፣ እንዴት ናችሁ ጋይስ? እንግዲህ ዛሬ ለየት ያለ ነገር ይዤ መጥቻለሁ። እሱ ምንድን ነው? የተለያዩ ዌብሳይቶች የተሰሩ ዲዛይኖች አሉ። እነሱን ላሳያችሁ ነው የመጣሁት። ያው ራሴ ነኝ የሰሯቸው፣ ግን በዚሁ አጋጣሚ የግልም ሊሆን ይችላል የመንግስት ዌብሳይት ማሰራት የምትፈልጉ ሰዎች ካላችሁ በዚሁ አጋጣሚ እንሰራለን የሚለውን መልእክት ለማስተላለፍ ነው ማለት ነው። ስለዚህ ከዚህ ጋር የተለያዩ ዲዛይኖች አሉ የተሰሩ ዌብሳይቶች። እነሱን በየትኛው መልኩ ይሰራልን የሚለውን እኔ ጋር ኮንታክት አድርጋችሁ በተለያየ ዲዛይን እንሰራላችኋለን ማለት ነው። መንግስታዊ የሆናችሁም የግልም ልትሆኑ ትችላላችሁ። ፕሮዳክታችሁንም እንዲሁ በኦንላይን ማስታወቅ የምትፈልጉ ወይም መሸጥ የምትፈልጉ ሰዎች ካላችሁ እንዲሁ በኦንላይን የሚሰሩ ዌብሳይቶችን እንሰራለን ማለት ነው። ስለዚህ ይህን ያህል ካልሁኝ ስልኩንም እና የተለያዩ ኢሜሎችን ኮንታክት የምታደርጉበትን ታች አስቀምጥላችኋለሁ በኋላ። አሁን ግን ዲዛይኑ ምን ይመስላል የሚለውን የተለያዩ ዌብሳይቶች የሰሯቸው አሉ። ለምሳሌ እዚህ ጋ ይሄ አለ፣ እሱን በኋላ እናያለን። ይሄ ራሱ አለ፣ ይሄም አለ፣ ይህም አለ። ሌላው ደግሞ አለ። አሁንም እዚህ ጋር ይሄ በተለያዩ ዲዛይኖች የተሰሩ አሉ። ስለዚህ ለምሳሌ እዚህ ላይ የተለያዩ ቪዲዮዎችን ማስገባት ብንፈልግ አንድ ወይም ፕሮዳክቲንግ ወይም የቴሌቪዥን ጣቢያ አለ ብንል የተለያዩ ቪዲዮዎችን የሚለቅባቸው ለምሳሌ እዚህ ጋር ቪዲዮ አሁን ለምሳሌ እዚህ ላይ የምታዩት ይሄ የእኔ ራሴ የዩቲዩብ የምለቃቸው ቪዲዮዎች ናቸው። ወይ እንደዚህ እንደምታዩት ኢሜጅ አይደለም፣ ይሄ ራሱ ራሱን የቻለ ቪዲዮ ነው። ይሄንን ክሊክ ስናደርገው ወደ ሌላ ይሰደናል ማለት ነው። ስለዚህ እዚህ ጋር የተለያዩ ሆም ነው። ለምሳሌ እዚህ ሆም አለ። እዚህ ላይ ለምሳሌ ኤችቲኤምኤል ዌብሳይት ትሬኒንግ ይላል። ስለ ዌብሳይት አሰራር የሰሯቸው ኤችቲኤምኤል ላይ ዌብሳይት እንዴት እንሰራለን የሚለውን ቲዩቶሪያል የሰራሁበት ቪዲዮ አለ። ለምሳሌ ይህን ክሊክ አድርገን ብናየው፣ ይህን ራሱ ክሊክ ብናደርገው እዚህ ጋር እንደምታዩት ይሄ ራሱ ኢሜጅ ሳይሆን ይሄ ቪዲዮ ነው። ይህን ክሊክ አድርገን ብንሄድ አሁን ለምሳሌ ወደ ዩቲዩብ ነው የሚወስድን ማለት ነው። አሁን ኮኔክሽን ስለሌለ ነው እንጂ ይህን ክሊክ ባደርገው ወደ ዩቲዩብ ይወስደኛል ማለት ነው። ስለዚህ ይሄ ራሱ ቪዲዮ ነው ማለት ነው። ይሄ እንደምታዩት ቪዲዮ ነው። ሶ እዚህ ጋ እንደዚህ ስናደርግ አሁን ለምሳሌ እዚህ ጋ ሄደር ነው መጀመሪያ። እዚህ ጋ ሎጎ አለ፣ ሎጋችን እናስገባለን። አሁን አንድ ሰው ስራልኝ ቢለኝ የራሱን ሎጎ እዚህ ላይ አስቀምጥለታለሁ ማለት ነው። በሚፈልግበት ዲዛይን በዚህ ጋር ዲዛይኑ መሀል ላይ ማለት ይሄ ሎጎ ሴንተር ላይ ይሁንልኝ ካለ ሴንተር ላይ አደርግለታለሁ። አይ በስተቀኝ ነው የምፈልገው ካለም በስተቀኝ ይሆን አደርግለታለሁ ማለት ነው። ስለዚህ ይሄ የእኛ ስራ ስለሚሆን እናንተ ብቻ ዲዛይኑን መርጣችሁ በዚህ መንገድ ይሰራለን የሚለውን መርጣችሁ ማስተላለፍ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ይህን እንደዚህ ስናደርግ ሌላ ወደ ሌላን ይወስደናል። እዚህ ጋር እንደምታዩት አሁን ይህንን ለምሳሌ ኤችቲኤምኤል አለ። ኤችቲኤምኤል ላይ ብዙ ነገሮች አሉ። ሌላው ካስኬዲንግ ስታይል ሺት የሚባል ነገር አለ። እሱ ላይም ትሬኒንጉን ቪዲዮውን በቀጣዩን እለቃለሁ፣ ይሄ እንዴት ነው የሚሰራ የሚለውን። ስለዚህ ይሄን በሙሉ እንዴት እንደሚሰራ ቪዲዮ ለቃለሁ ማለት ነው። አሁን የጀመርኩት ስላለ እዚህ ላይ እንደምታዩት ይሄ በፓርት 1 ፓርት 2 ፓርት 3 እያለ እዚህ ላይ ፓርት 6 ላይ ደርሻለሁ። አሁን ይህንን በሙሉ የማሳይበት ቲዩቶሪያል እለቃለሁ ማለት ነው። እዚህም ጃቫስክሪፕት አለ። ለምሳሌ ጃቫስክሪፕት ላይ እዚህ ላይ ሳስቀምጠው ማውዙን ሳስቀምጠው ይህን ያስቀምጥልኛል። ለምሳሌ ስለቀው ይጠፋል ማለት ነው። እንደዚህ ሳስቀምጠው ራሱ ያመጣልኛል። ቀጥዬ ኤችቲኤምኤል ላይ ሳስቀምጠው ራሱ ያመጣልኛል። ሌላስ አሁን ካስኬዲንግ ሲኤስኤስ ላይ ሳስቀምጠው ያመጣልኛል። ይህንን ክሊክ ሳደርገው ወደ ሌላ ቦታ ይወስደኛል ማለት ነው። ለምሳሌ ጃቫስክሪፕት ላይ ልክ ይሄ እንዴት ነው የሚሰራው የሚለውንም እናያለን። ስለዚህ በዚህ መንገድ የሚሰራላችሁ ሰዎች ካላችሁ
ኮንታክት ታደረጉልኝ ያላችሁ ማለት ነው። ሶ ለምሳሌ ስጋ ዩቲዩብ ቪዲዮ አለ። ለምሳሌ የራሴ እንደ ሳምፕል የሰራሁት ነው። በነገራችን ላይ ይሄ ከዚህ በላይ ይሰራላችኋል። ይሄ የራሴ እንደ ሳምፕል የሰራሁት ነው ማለት ነው። ሶ ዩቲዩብ ቪዲዮ ላይ ክሊክ ሳረግ ይህንን እናገኛለን ማለት ነው። ሌላው አባወት አለ። ለምሳሌ አባወት እንደዚህ ዝይማ ዙም ብቻ ሳስቀምጠው እንደዚህ ያስቀምጥልኛል ማለት ነው። ለቀቅ ሳደርገው ይጠፋል። ይኸው ሌላው ኮንታክት አለ። የራሳችሁ ኮንታክት ኢሜላችሁን፣ ፖስታ ሳጥን ቁጥራችሁ የምታስቀምጡበት፣ እንዲሁም ስልክ ቁጥራቸውን የምታስቀምጡበት ማለት ነው። ይሄ ኮንታክት ማለት ነው። ከሌሎች ፐብሊክ የሆኑ ነገሮች ላይ ኮንታክት የምታደርጉበት ማለት ነው ይሄ። ስለዚህ ሰርቪስ ይላል። ሰርቪስ ለምሳሌ የተለያዩ እናንተ በራሳችሁ ምን አይነት ሰርቪስ ነው የምትሰጡ የሚለውን እሱ ላይ የምንገልጽበት ማለት ነው። ስለዚህ ለምሳሌ ዌብ ዲዛይነር፣ ኦንላይን ማርኬቲንግ ይላል፣ ኤችቲኤምኤል ዌብሳይት ይላል። ልክ በዚህ መንገድ ይቀመጥላችኋል ማለት ነው። የእናንተ የራሳችሁን የምትሰጡትን አገልግሎት ከዚህ ላይ በዚህ መንገድ እናስቀምጥላችኋለን ማለት ነው። ስለዚህ ይህንን ይመስላል። አሁን ይሄ በዚህ ዲዛይን ይሁንልኝ ካላችሁ በዚህ ይቀመጥላችኋል ማለት ነው። ሌላው በዚህ በራይት እና በሌፍት በኩል እንዲቀመጥላችሁ ከፈለጋችሁ እናያለን እሱን በኋላ ማለት ነው። ስለዚህ ይህንንም እንደዚህ ይቀመጥልኝ ካላችሁ ይሄ ዲዛይን ሆኖ በቀኝ በኩል ይቀመጥልኝ ካላችሁ ለምሳሌ የአድቨርታይዝ የምታስተዋውቁ ከሆነ በዚህ በስተቀኝ በኩል አድቨርታይዝ የምታደርጉትን ማስታወቂያችሁን እንዲቀመጥላችሁ አደርጋለሁ ማለት ነው። ለምሳሌ እንደዚህ አድርገን ለምሳሌ ይሄኛው ሌላኛው ነው ማለት ነው። ይሄ ሌላኛው ዲዛይን ነው ማለት ነው። አሁን በዚህ በኩል ዚስ ፎር ፕሮሞሽን ይላል እዚህ ጋር እንደምታዩት ማለት ነው። ይህ ማለት ለአድቨርታይዝ የተለያዩ ማስታወቂያ ማስተላለፍ ብትፈልጉ በስተቀኝ ወይም በስተግራ በኩል እንዲሆንላችሁ ከፈለጋችሁ በዚህ መንገድ እንዲሰራላችሁ ይችላል ማለት ነው። አሁን ቅድም ያልኳችሁ ለምሳሌ በስተግራ በኩል ይሄ ያለ ማለት ነው። የእናንተን የምትሰሩትን አንዳንድ ነገሮችን እዚህ ላይ የምታስተላልፉት ነገር ከፈለጋችሁ እዚህ ላይ እንዲቀመጥላችሁ ለምሳሌ ይሄ እዚህ ላይ ሲ ፕላስ ፕላስ የሚላለ ይህን አሁን ክሊክ ባረገው ይህንን ያመጣልኛል ማለት ነው። እንደዚህ አድርጎ ያመጣልኛል። ሌላው ጃቫ ይላል። ጃቫን ክሊክ ባረግስ እንዲመጣለው ለምሳሌ እንደዚህ አድርጎ ያመጣልኛል። እዚህ ውስጥ ደግሞ ጃቫ ቲዩቶር የሚላለ ጃቫ ኤግዛምፕል የሚላለ ይህንን ብነካው ለምሳሌ ይህን ያመጣልኛል። ስለዚህ የተለያዩ ዲዛይኖች አሉ ማለት ነው። እዚ ላይ ሄደር የሚባል አሉ። እዚ ላይ ጃቫ አለ። አሁንም ጃቫ ስክሪፕት አለ፣ ፒኤችፒ አለ። ይህን ክሊክ ሳድርገው ይህን አቦት አለ፣ ኮንታክት አለ። ስለዚህ እንደዚህ ያደረጋችሁ የተለያዩ ነገሮችን የምትሰሩበት ወይም የምንሰራበት ዲዛይናችሁ መርጣችሁ ብትነግሩን በዚህ መንገድ ዌብሳይታችሁን ልንሰራላችሁ እንችላለን ማለት ነው። ኦኬ፣ እንደዚህ አድርገን ልንሰራላችሁ እንችላለን ማለት ነው። ሌላኛውን ለምሳሌ ይሄ በወርድ ፕረስ ነው የተሰራው። አሁን ይሄ ወርድ ፕረስ ነው የሰራሁት ማለት ነው። እንደ ኤግዛምፕላር እየሰራሁት ለምሳሌ አሁን የተለያዩ ፕሮዳክቶችን እዚህ ላይ ያሉ እንደ ምሳሌ ነው። እኔ አሁን ለምሳሌ ጫማ የሚሸጥ ሰው ወይም መጽሐፍ የሚሸጥ ሰው ካለ፣ ቲሸርቶችን የሚሸጥ ሰው ካለ በዚህ መንገድ እንሰራላችኋለን ማለት ነው። ኦንላይን ላይ በኦንላይን መሸጥ የምትፈልጉ ሰዎች ስለ ብሩም ለምሳሌ አሁን ስፖርትስ ሹ ይላል። ዋጋው ለምሳሌ ይሄ ቢሆን ነው ይሄ ከዚህ ያነሳም ከዚህ የበለጠ ሊሆን ይችላል። ያው ዋጋው እንዴት እንድን ማስገባት እንችላለን? እንዴት ለዲስፕላይ ማድረግ እንችላለን? ለሰው ፐብሊክ ማድረግ እንችላለን? እንዴት ታይ ማድረግ እንችላለን የሚለውን ነው እንጂ ይሄ ዋጋው ይሄ ነው ወይ ትክክለኛ ዋጋው የሚለው ላይ ዶንቶሪ አያጨናነቃቸውም። ስለዚህ ዋናው እናንተ
እዚህ ላይ በኦንላይን የምትሰሩት ስራ ካለ በዚህ መንገድ ማስተላለፍ ትችላላችሁ ማለት ነው። ለምሳሌ እዚህ ላይ ጫም አለ፣ የተለያዩ መጽሐፎች አሉ። መጽሐፎች በኦንላይን ብትሸጡ ሰዎች ካላችሁ በዚህ መንገድ እንሰራላችኋለን ማለት ነው። ለምሳሌ ይሄው ከዚህ ውስጥ መርጦ ይሄንን መግዛት እፈልጋለሁ ካለ እዚያው ላይ በኦንላይን ይሞላል ማለት ነው። ቲሸርቶች አሉ። ለምሳሌ እዚህ ጋር ቲሸርቶች ስንነካ ይኸው ይህን ቲሸርት እፈልጋለሁ ካለ እዚያው ላይ ኦንላይን ሞልቶ ይልካል ማለት ነው። የሚፈልገውን አይቶ ኦንላይን እንዲገዛ ካረጋችሁ ይህንን በዚህ መንገድ እንድንሰራላችሁ ከፈለጋችሁም እንሰራለን ማለት ነው። እሺ እንደዚህ አድርገን እንሰራላችኋለን የምትፈልጉትን ማለት ነው። እሺ ለምሳሌ እዚህ ጋር መጽሐፎች አሉ። መጽሐፍ መሸጥ የምትፈልጉ ሰዎች ካላችሁ በዚህ መንገድ እንሰራላችኋለን። ስለዚህ ይህንን ይመስላል ማለት ነው። እንግዲህ እናንተ ኮንታክት አድርጉን እና ስራውን እንሰራለን ማለት ነው። ስለዚህ ዲዛይኑን በዚህ መንገድ መርጣችሁ በምትፈልጉት ዲዛይን ስራውን እንሰራለን ማለት ነው። ሌሎች ዲዛይኖችም አሉ። እዛ በፊት ኮንታክት የምታደርጉበትን ነገር ሲያዚያ አንዴ። ስለዚህ እዚህ የታች በተቀመጡት ስልክ ቁጥርም ሊሆን ይችላል፣ ኢሜይል ማስቀምጭላችኋለሁ። በዚያ ኮንታክት ልታደርጉ ይችላላችሁ። በፈለጋችሁን ጊዜ ኮንታክት ልታደርጉ ይችላላችሁ። የምትፈልጉትን ዲዛይን እዚ ላይ እንግዲህ አይታችኋል። ባያችሁት መሰረት ሊሰራላችሁ ይችላል ማለት ነው። ስለዚህ በዚህ ከታች ባሉት ስልክ ቁጥሮች ወይም ኢሜይል ኮንታክት አድርጉን። ስለዚህ ሌላው አሁንም ሌላ ማሳያችሁ፣ ለምሳሌ እዚህ ጋር የኢትዮጵያን ባህላዊ ልብሶችን በኦንላይን መስራት ብትፈልጉ፣ በኦንላይን ላይ መሸጥ የምትፈልጉ ሰዎች ካላችሁ እንዲሁም በኢሜይላችሁ በዌብሳይታችሁ ማስተዋወቅ የምትፈልጉ ሰዎች ብትኖሩ በዚህ መንገድ ወይም በሌላ ዲዛይኑን መርጣችሁ እናንተ በዚያ መንገድ ይሰራልን ብላችሁ ብታዙን እንሰራላችኋለን ማለት ነው። ለምሳሌ ይህን ይመስላል። ሰው ተጠቃሚው አይቶ ይህንን እፈልጋለሁ ብሎ በኦንላይን መሸሻጥ እና መግዛት ቢፈልጉ በዚህ መንገድ እዚህ ጋር እንደምታዩት ይህን በሙሉ እኛንን የሰራ ነው። ስለዚህ እናንተ በፈለጋችሁት ነገር የምትፈልጉትን ፕሮዳክታችሁን የምታስተላለፉትን ነገር መርጣችሁ በዚህ መንገድ እንሰራላችኋለን ማለት ነው። ስለዚህ ይህንን ይመስላል ማለት ነው። በኦንላይን መስራት ብትፈልጉ ዋጋው እዚህ ላይ ለምሳሌ ተቀምጧል። የዚህ ዋጋ ይሄ ነው ለማለት አይደለም፣ ያው ዋጋ ማስቀመጥ እንደምንችል ነው እዚህ ላይ እኔ ማስተላለፍ የምፈልገው እንጂ የትክክለኛ ዋጋው ነው የሚለውን አይደለም ማየት ያለባችሁ። ስለዚህ የተለያዩ ዲዛይኖች አሉ። ለምሳሌ እዚህ ጋር ይህንን በሙሉ በዚህ መንገድ ማሰራት ብትፈልጉ ሌላው እዚህ ላይ ለምሳሌ ፓይፓል ይላል፣ የተለያዩ ነገሮች አሉ። ለምሳሌ እዚህ ላይ በሀገራችን ብንመጣ በሲቢ ብር እዚህ ላይ ሲቢ ብር የሚለውን ማስገባት እንችላለን። ፓይፓል ለምሳሌ የሚል አለ፣ በፓይፓል ማስተላለፍ ብንችል ሌሎችም ባንኮች የሚጠቀሟቸውን አሞሌ ምናምን እነሱን እዚህ ላይ ማስገባት እንችላለን ማለት ነው። ይሄ ማስገባቱ ችግር የለውም። ይሄንን ለእኛ ትተውታላችሁ። እናንተ መሸጥ የምትፈልጉበትን ምንድነው ባንክ ያንን ኮንታክት ታደርጋላችሁ። እኛ ሁለቱ የሚገናኙበትን ነገር እናስቀምጣለን ማለት ነው። ስለዚህ ለምሳሌ እዚህ ላይ
ጉግል ፕላይ ላይ አፕሊኬሽን ማስገባት ፈልጉ፣ እዚ ላይ ወደ አፕሊኬሽናችሁ እንዲሄድ ከፈልጋችሁ ይህንን አፕሊኬሽን ማውረድ የሚፈልግ ሰው ቢኖር እዚህ ላይ ገብቶ ማውረድ እንደሚችል ነው ማለት ነው። ሌላው እዚህ ጋር ለምሳሌ ሌሎች ዩዝፉል ሊንክስ ጠቃሚ ሊንኮች የምንላቸውንም ማስገባት እንችላለን እነዚህ ላይ ማለት ነው፣ የእናንተን የራሳቸውን። ሌላው ለምሳሌ የሶሻል ሚዲያ ቢኖራችሁ ከዚህ ላይ እንደዛም ሊንኮችን ማስገባት እንችላለን ማለት ነው። ለምሳሌ የትኛው ላይ መሰላችሁ? ቆይ ሌላ ላሳያችሁና እዚህ ጋር እንደምታዩት አሁን እዚህ ጋር ይሄን ሲነኩት ወደ ፌስቡካችሁ እንዲሄድ ከፈለጋችሁ፣ ወደ ቴሌግራማችሁ፣ ዩቲዩብ ካላችሁ ወደ ዩቲዩብ፣ ትዊተር እንዲሁም ሌሎችን ሶሻል ሚዲያዎችን የምትጠቀሟቸውን ማስገባት ከፈለግን እዚህ ላይ እንደዚህ እናስገባላቸዋለን ማለት ነው። ሌላው ፉተር የሚባል ነገር አለ እዚህ ላይ። ለምሳሌ አሁን ይሄ ክሊክ ባረገው ወደ ፌስቡክ ነው የሚወስደኝ፣ ቴሌግራም፣ ቴሌግራም ወደ ቴሌግራም ይወስደኛል፣ ዩቲዩብ ወደ ዩቲዩብ፣ ትዊተር ወደ ትዊተር፣ ሊንክዲን፣ ሌሎች ሶሻል ሚዲያዎች አሉ። በዚህ መንገድ እናስገባላቸዋለን በምትፈልጉበት፣ ከፈለጋችሁ በራይት ከፈለጋችሁ በቀኝ፣ በዚህ መንገድ እናስገባላችሁ። ይህ ለምሳሌ ፕሮፌሽናል የሆነ ዌብሳይት መሆን ይችላል ማለት ነው እኔ እንደምታዩት። ስለዚህ በዚህ መንገድ ሶሻል ሚዲያዎችንም እናስገባላችኋለን ማለት ነው። ሶ በዚህ መንገድ እናንተ ኮንታክት አድርጉንና ስራውን እንሰራላችኋለን ማለት ነው። እዚህ ጋም አለ በዚህ መንገድ ከፈለጋችሁ ይሄ ለምሳሌ ስለ ቴክኖሎጂ ላይ የምትሰሩ ካላችሁ ለምሳሌ ላፕቶፕ፣ ኮምፒውተር፣ ሞባይል የምትሸጡ ካላችሁ በኦንላይን መሸጥ የምትፈልጉ ሰዎች ካላችሁ ለምሳሌ በዚህ መንገድ ሊሰራላችሁ ይችላል ማለት ነው። በዚህ መንገድ ሊሰራላችሁ ይችላል። ይሄ ሁሉ የተለያዩ ዲዛይኖች ናቸው። ስለዚህ ኮንታክት አድርጉንና ለማንኛውም ስራውን እንሰራላችኋለን። በግልም የሆናችሁ ሊሆን ይችላል፣ በመንግስት ላይ ያላችሁ፣ በተለያዩ ዲዛይኖች ልንሰራላችሁ እንችላለን። ስለዚህ ይህን ሁሉ ያው እንግዲህ ራሳችን የሰራ ነው የዌብሳይት ዲዛይን ነው፣ በዚህ መንገድ እንሰራለን የሚለውን ለማሳየት ፈልጌ ነው። ከዚህ በለጥ አድርገን ስራውን እንሰራለን። ይሄ እንደ ሳምፕል ነው እንጂ እንደ ሳምፕል የተሰራ እናንተን ለማሳየት ነው እንጂ ከዚህ የበለጥ አድርገን ስራውን እንሰራዋለን ማለት ነው። ለማንኛውም ኮንታክት አድርጉን፣ ስራውን እንሰራላችኋለን ማለት ነው። በዚሁ አጋጣሚ ዩቲዩባችን ሰብስክራይብ በማድረግ ኮሜንት በመስጠት የምትፈልጉትን ጥያቄ ጠይቁ። የፈለጋችሁትን ጥያቄ ጠይቁን፣ ይደርሰናል፣ ምላሽ ቶሎ እንሰጣለን ማለት ነው። ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ከዛ መቀጠል እኔ የምለቃቸው ቪዲዮዎች ሁሌ የሚደርሳቸው የደወል ምልክቷን በመንካት ቤተሰብ ሁኑ የሚል መልእክት አስተላልፋለሁ። ታች ያለውን ስልክ ቁጥርና ኢሜይል ተጠቀሙበት። በዚህ ኮንታክት አድርጉን፣ የተለያዩ ምላሾችን እንሰጣቸዋለን። ይህን ይመስላል የዛሬው ማለት ነው። ሌሎችን ያልገባችሁና በዚህ መንገድ ይሰራለን የምትሉ ካላችሁ ኮሜንት ከፈለጋችሁ ኮሜንት፣ አለዛ በስልክ ቁጥር በዚያ ኮንታክት አድርጉን። ለዛሬው ዝለይ ይበቃናል። ስለተከታተላችሁ አመሰግናለሁ። ቴንኪው።